Jesus, and he may well don't say me.
kapere simi yete kapa simi yeme wado simi menorile simi yete kapere simi ansati alo simi yeme wado simi menorile simi Kafelal ye gitan se me mitera eso edenal ye gitan se me mitera eso edenal etera wale we eso የዚህ ሰሜን አሜሪካ መካነስ አመታዊ ኮንፈረንስ ላይ ዋና ርዕስ የሆነው የኢሳይያስ ምዕራፍ 60 ቁጥር 1 እስከ 3 ክፍል ነው። ቀድም ተነባል ደግሜ እሱን ክፍል አነባለሁ። በጌታ ስም አነባለሁ። እንዲህ ይላል፣ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። ጨለማ ምድርን ድቅድቅ ጨለማም አህዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አህዛብም ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ። አሜን። ስለተጸለየ በዚያው የጸሎት ስሜት ውስጥ ሆነን እግዚአብሔርን ቃል ምን ሰማበት ጊዜ ሆናል። እንደ መግቢያ ሁለት ነገር መናገር ፈልጋለሁ። አንዱ በዚህ አመታዊ መነቃቂያ ፕሮግራም ላይ ይሄንን የመጽሐፍ ቅዱስ ጥናት እንዳቀርብ ስለተሰጠኝ እድል ጌታን እጅግ አድርጌ አመሰግናለሁ። በመቀጠልም የፕሮግራሙን አዘጋጆች እግዚአብሔር ይባርካችሁ ብዬ ላመሰግን ወዳለሁ። ሁለተኛ ይሄንን አገልግሎት እንዳገለግል ይሄ ርዕስ ሲሰጠኝ የተሰማኝን ስሜት መናገር ፈልጋለሁ። በዚህ አመታዊ መነቃቂያ ፕሮግራም ላይ መሪ ርዕስ ሆኖ የተመደበው አሁን ያነበብነው የኢሳይያስ ምዕራፍ 60 ቁጥር 1 እስከ 3 ላይ ትምህርት እንዳቀርብ ሲነገረኝ በጥቅሱ ውስጥ የሚገኙ ሁለት ቃላቶች አሉ፣ ተነሺ አብሪ የሚሉ እና እነዚህን ትእዛዛዊ ቃላት በቀላሉ ማስተማር የሚጋብዙ ቃላት ሆኜ ስላገኘኋቸው ደስ ብሎኝ ነበር። ተነሺ አብሪ ስለሚል ይሁን እንጂ ጊዜ ሰጥቼ ክፍሉን በመመርመር ላይ ሳለሁ ክፍሉ የሚገኝበት አውድ እና ተያያዥ ታሪኮች ውስብስብና ውስጣቸው ያለው መልእክት ከባድ ስለሆነ ኃላፊነትን የሚጠይቅ ክፍል ስላለ ውሳኔን የሚጠይቅ ክፍል ስላለ እርምጃ መውሰድን የሚጠይቅ ክፍል ስላለ መንገድን ማስተካከል
የሚጠይቅ ቃላቶች ሆነው ስላገኘኋቸው ጉዳዩ እኔንም የሚመለከት በመሆኑ ከመስጋትና ከመፍራት አንፃር ሌላ ሰው ቢሰብክ የተሻለ እንደሆነ ተሰምቶ ነበር። ይሁን እንጂ የተጠራንለት አገልግሎት የተሰማንን ብቻ የምንኖርበት የምንናገርበት ሳይሆን እግዚአብሔር በቃሉ ያስቀመጠውን ነገር እንዳለ መናገር እና ማስተማር መሰረት ያደረገ አገልግሎት ስለሆነ ያለን ቢከብደኝም ቢቀለኝም በታማኝነት ቃሉን ማስተላለፍ ተገቢ ነው የሚለው መመሪያ አቅም ሰጥቶኛል። ስለዚህ ከደስታ ወደ ብዥታ እንደገና ወደ ብርታት ይሄ ክፍል ወስዶኛል ማለት ነው። የኔ ስሜት እንዲህ ከሆነ ይሄ መልእክት የሚካፈሉ ሰዎች ምናልባት ይሄንን ስሜት ይጋሩኝ ይሆን የሚል እሳብ ያለኝ። ስለዚህ ወደዚህ ነገር ልውሰድና ዝርዝሩን ከማንሳቴ በፊት እስኪ የትንቢተ ኢሳይያስ መጽሐፍን አጠቃላይ ነገር እናንሳ። ይሄን ጥቅስ ብቻ ሳይሆን ጥቅሱ ያለበት መጽሐፍ አጠቃላይ ነገር ማንሳት ይጠቅመናል። እንደምታውቁት የብሉይ ኪዳን መጽሐፍት ማዕከል ከሚገኙ የትንቢት መጽሐፍት አንደኛው ነው ትንቢተ ኢሳይያስ። እና ከስሙ እንደምንሰማው ለነቢዩ ኢሳይያስ እሱ የተናገረው የጻፈው እንደሆነ ማሰብ እንችላለን። መጽሐፉ ራሱ ትንቢተ ኢሳይያስ በብሉይ ኪዳን መጽሐፍ ተርታ ታላላቅ ነቢያት ተብለው ከተመደቡት ውስጥ የሚገኝ ክፍል ነው። እና ታላላቅ ነቢያት የተባሉበት ዋና መሰረት መጽሐፍ ቅዱስ አዋቂዎች እንደሚነግሩን ከሰዎቹ ማንነት አንፃር የተያያዘ ሳይሆን ውስጣቸው ከያዙት መልእክትና ሰፊ ታሪክ አንፃር የሚሸፍኑት ታሪክ አድማሱ ሰፊ በመሆኑ ምክንያት ታላላቅ እንደተባሉ እንጂ በማነጻጸር ሐሳብ ታላላቅና ታናናሽ በሚል መለኪያ የተመደበ እንዳልሆነ ብዙዎች ይናገራሉ። ይሄ የሚገባን ይመስለኛል። እና በዚያው ስሜት ታላላቅ ነቢያት አንዱ የሆነው ኢሳይያስ መጽሐፍ ውስጥ የምናገኘው ክፍል ነው ማለት ነው። የኢሳይያስ ምዕራፍ ኢሳይያስ መጽሐፍ 66 ምዕራፎች አሉት። በእነዚህ ምዕራፎች ውስጥ የተካተቱ ሐሳቦችና ታሪኮች ሰፊና ውስብስብ ናቸው ይያለው ቅድም መግቢያ ላይ ዋናው መታሰብ ያለበት ይሄ ኢሳይያስ ምዕራፍ 66ቱ ምዕራፎች የሚሸፍኑት የጊዜ ስፋት በጣም ሰፊ ነው። እንደ አንዳንድ የመጽሐፍ ቅዱስ ታሪክ አዋቂዎች ከሆነ ከክርስቶስ ልደት በፊት ከ740 ጀምሮ እስከ 515 ዓመት ድረስ ያለ በነጽጽር የ200 ዓመት ታሪክ ያካተተ ነው ይላሉ። ስለዚህ ይሄንን የኢሳይያስ ምዕራፍ 60ን ተነሺ አብሪ የሚለውን ሐሳብ ስናነሳ እንደዚህ በጣም ሰፊ የታሪክ አምድ ውስጥ የምናገኘው ቃል ሆኖ ነው። ስለዚህ ብቻውን ወስደን ልናናገረው አንችልም ማለት ነው። ከብዙ አቅጣጫ እንድናይ ያሳስበናል። በእነዚህ ዓመታት ውስጥ አያሌ ሁኔታዎች ተከስተዋል። ኢሳይያስን ስናስብ በዚያ መጽሐፍ ውስጥ ስንመለከት ግን ከዚያ ሁሉ ክስተት ውስጥ ዋና የሆነው ነገር እስራኤልን የሚመለከት ጉዳይ ሁለት ዋና ዋና ነገሮች ሆነዋል። በእነዚያ ዘመናት መካከል አንደኛው ትዝ እንደሚላችሁ የሰሜኑ እስራኤል 10ሩ ነገድ በአሶራውያን ምክንያት የተደመሰሰበትን ዘመን የሚያካትት ክፍል ነው። ስለዚህ የዚያ ዘመን ኃያል መንግስት የነበረው አሶርን እና ስልጣኑን እዚያ ውስጥ እሱ ያደረገውን ነገር የሚያሳይ ክፍል አለው የኢሳይያስ መጽሐፍ። ይሄ ደግሞ ሁለተኛ ሆኖ የምናገኘው ሌላው ደግሞ ናቡከደነጾር የባቢሎን መንግስት ደግሞ በቀሪው ሁለት የእስራኤል ነገዶች
በይሁዳ ላይ እና በብንያም ላይ የወሰደው የመጨረሻ የማፍረስ እርምጃ ነው። ስለዚህ የእስራኤል ነገድ ስናስብ የይሁዳን ህዝብ ታሪክ ስናስብ የተለያዩ ተጽዕኖዎች በኑሯቸው ውስጥ አልፏል እና ተጽዕኖ ያደረሱባቸው መንግስታትና የተጽዕኖ ብዛትና አይነት ልዩ ልዩ ነው እና ወደዚያ ዝርዝር መግባት አንችልም ግን እንዲሁ ጥቅሉን ካነሳን እስራኤል ገና ከመነሻዋ የተቸገረችበት ታሪክ እንዳለ የጥንት መጻሕፍት ማየት ይቻላል በርካታ መንግስታት በህይወቷ ውስጥ የሰሩት ተጽዕኖ አለ ግብጻውያን ተዝይሉናል አሶራውያን ተዝይሉናል ሶሪያውያን ተዝይሉናል እና ይሄ ክፍል ደግሞ ወስዶ የሚያገናኘን ባቢሎናውያን ዘመን ላይ ይሆናል እነዚህ መንግስታት በእስራኤል ህይወት ላይ በይሁዳ ህዝብ ህይወት ላይ ለምንድነው ተጽዕኖ ያደረሱት የሚለውን ሐሳብ ብንመረምር ብዙ ሐሳብ እናገኛለን ግን እንዲሁ በጥቅሉ ሐሳባቸውን ሰብሰብ አድርጎ ማስቀመጥ ይቻላል ጥንትም አሁንም ወደፊትም እንደሚሆነው መንግስታት የፖለቲካ የበላይነትን ለመያዝ በሚያደርጉት ሽርኩቻ ምክንያት እንደ ይሁዳ አይነት እንደ እስራኤል አይነት ትንንሽ መንግስታትን በዚህ የፖለቲካ የኃይል ሚዛኑ ሽርኩቻ ውስጥ እንዲገቡ ወይ እንዲወግኑ ወይ እንዲቃወሙ የሚጠይቅ የታሪክ ሂደት ስለሆነ ታናናሽ መንግስታት የኃይል ሚዛን ወዳደላበት አካል አንድም እየወገኑ ወይም ለመኖር የሚጠቅማቸውን እየመረጡ ወይም የፈሩትን ፈርተው የሚወስዷቸው የተለያዩ እርምጃዎች አሉ እና ይህን እነዚያ የስጋት እርምጃዎች መንፈሳዊ ህይወታቸው ላይ ብርቱ ተጽዕኖ ነበረው። እንግዲህ ይህንም መሰል ፖለቲካዊ አተያየትና ፍላጎት ለምን ኖረ ብለን አንጠይቅም። ጥንትም ነበረ፣ አሁንም ይኖራል፣ ወደፊትም ደግሞ ይቀጥላል። ከሰው ተፈጥሯዊ ሁኔታ ጋር የሚገናዘብ ስለሆነ ስለዚህ ወደዚያ ዝርዝር መግባቱን ትተን ግን ኢሳያስ መጽሐፍ በዋነኛነት የሚያጎላው የትኛው ነው ብለን ካሰብን ሁለት ነገስታትን ታሪክ ያጎላልናል። አንደኛው የባቢሎንን መንግስት ኃያልነት ገናናነት የነገረን የይሁዳ ህዝብ ላይና መንግስት ላይ የነበረውን ተጽዕኖ ነው የሚነግረን። ስለዚህ ስለ ባቢሎን መንግስት ምናስበው ምንነጋገረው ነገር ይኖረናል ማለት ነው። ዝርዝር ባይሆንም በጥቅሉ ሁለተኛ ከባቢሎን መንግስት መፍረስ በኋላ የፋርስና ሜዶን መንግስት የዓለምን የኃይል ሚዛን በጨበጠበት ጊዜ ናቡከደነጾር የይሁዳን ህይወት ማህበራዊ፣ መንፈሳዊ፣ ፖለቲካዊ ህይወት እንዳናጋ ሁሉ እንዳተረማመሰ ሁሉ የፋርስና የሚዶ መንግስት ደግሞ የይሁዳን ህዝብ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊ ህይወት ለመቃኘት ድርሻ ነበረው የሚል ሐሳብ እናገኛለን። እንግዲህ ይሄንን በመጽሐፍ ቅዱስ ጥቅስ ባጭሩ ማሰር ጥሩ ነው እና በመጽሐፈ ዕዝራ ምዕራፍ 1 ላይ በኤርሚያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉስ በቂሮስ በመጀመሪያ ዓመት እግዚአብሔር የፋርስን ንጉስ የቂሮስን መንፈስ አስነሳ። እርሱ በመንግስቱ ሁሉ አዋጅ አስነገረ፣ ደግሞ በጽህፈት አድርጎ እንዲህ አለ። የፋርስ ንጉስ ቂሮስ እንዲህ ይላል፣ የሰማይ አምላክ የምድርን መንግስታት ሁሉ ሰጥቶኛል፣ በይሁዳ ባለችው በኢየሩሳሌም ቤት እሰራለ ዘንድ አዞኛል። ከህዝብ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ፣ በኢየሩሳሌም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ ብሎ አወጀ። የእግዚአብሔር መንፈስ አስነሳኝ። የቂሮስን ተግባር ለብቻው ነቅሰን ለይተን ማለት ነው፣ ለብቻው አጉልተን የምንዘክርበት የተለየ ሁኔታ የለውም። ቂሮስ ግን የተለየ የሚያደርገው ነገር ግን አለ።
የጌታን ሰዎች መንፈሳዊ መንገድና አገልግሎት እንዲቃና ከተጫወተው ሚና አንጻር ከዚህ ሚና በስተጀርባ የእግዚአብሔር እጅ ስላለ የእግዚአብሔር መንፈስ ስላነሳው ስለ ፋርስና ሜዶን መንግስት እናሱ ስለ ቂሮስ ትንሽ ጎል አርገን መናገር እንፈተን ይሆናል ይሁን እንጂ ታሪኩን ሄደን ስንመለከት የፋርስ መንግስት የይሁዳ ህዝብ ወደ ኢየሩሳሌም ተመልሶ መቅደሱን እንዲሰራ ከተማውን እንዲያድስ ምንም እንኳን የመንግስት ድጋፍ ቢያረግም ወደ ኢየሩሳሌም የተመለሱ እና መቅደስ ለመስራት ያሰቡ ሰዎች በህይወታቸው ያለፈውን ነገር በዝርዝር ማየቱ ይጠቅመናል ጊዜ የለንም ግን ዘመናቱን ትንሽ ማሰብ እንድንችል ለመርዳት ሞክራለሁ ስለዚህ ይህ ትንቢተ ኢሳይያስ መጽሐፍ የሚነግረን ሶስት የታሪክ ዘመናትን ነው ማለት እንግዲህ ይሄንን ስናስብ የኛ ጥቅስ ይሄ መሪ ጥቅስ የሆነው ጥቅስ ያለበትን ዘመን በውል ማጤን አለብን ኢሳይያስ ምዕራፍ 66 ምዕራፎች የሚነግሩ ሶስት ዘመናት ናቸው አንደኛው ቅድመ ምርኮ የሚባል ዘመን እሱን ታሪክ ነው የሚነግረን መጽሐፍ በግልጽ ነው የተቀመጠው የመጀመሪያዎቹ 39 ምዕራፎች ይሄንን ዘመን ነው የሚነግሩ በዚህ ቅድመ ምርኮ ዘመን በእስራኤል ህይወት ምን ሆነ በመንግስታ ዙሪያ ምን ሆነ እግዚአብሔር ምን ፈለገ እግዚአብሔር ምን አደረገ እግዚአብሔር ማንን ተጠቀመ እግዚአብሔር ምን ተጠቀመ ምንስ ፈለገ የሚለውን ታሪክ እዚያ ውስጥ እናያለን ምዕራፍ 40 እስከ 66 ያለውን ክፍል ለሁለት ከፍለው የሚያው ሊቃውንት አሉ እርግጥ ዝርዝር ጥናት ይጠይቃል ግን ለትምህርታችን እንዲመችል ለሁለት ክፍለ ማየቱ ይጠቅመናል ብዬ አስባለሁና ይሄ ክፍል ደግሞ የሚነግረን የምርኮ ዘመን ነው ከምርኮ በፊት የነበረው ዘመን ተቀይሮ የመማረክ ዘመን መጣ የሚል ነገር ነው የመማረክ አክቹዋል ህይወት ውስጥ ተገባ የሚል ታሪክ ነው የሚናገረውና የምርኮ ዘመን ህይወትን ነው የሚናገረው ሰው ተማርኮ በሚኖርበት ዘመን የሚገጥመውን ተግዳሮት ዝርዝር ነው የሚነግረን ያ ተግዳሮት ምን ያህል እንደከበደው ነው የሚነግረን ከብዶትስ እግዚአብሔር እንዴት ተረዳው የሚል ነው የሚነግረን እግዚአብሔርስ በዚያ ዘመን ለተማረከ ህዝብ ምን አለ የሚለውን ስሜት ነው የሚነግረን ይህን ሐሳብ በምርኮ ዘመን ታሪክ ውስጥ በተለይ ምዕራፍ 40 እስከ 55 አክቹዋል የሆነውን የምርኮ ዘመን ስሜት ነው የሚነግረን ከ55 ከ56 እስከ 66 ያለው የመጨረሻው ክፍል እርግጥ ድብልቅ ሐሳብ አለው የሚነግረን አንድም የዚያን ዘመን ህይወት የተስፋ ጭላንጭል የታየበት ነገር ነው የሚነግረን አንድም እዚያው የተስፋ ጭላንጭል ባለበት ዘመን ውስጥ የነበረ ብሶትን ደግሞ ነው የሚነግረን ስለዚህ ወደ ምርኮ ዘመን ጋር ትንሽ የሚያገናኝ ይዘት አለው ግን ደግሞ ደስ የሚለው ምዕራፍ 56 ከ66 ያለው ክፍል ደግሞ የወደፊት እጅግ ሩቅ የሆነው ዘመን የተስፋ ዘመን ምናልባትም የኛን ዘመን ምናልባትም ከኛ በኋላ ያለውን ዘመን የሚናገር ክፍል ነው ብለው ይነግሩናል ስለዚህ እዚህ አውድ ውስጥ ሆነን ነው የምናየው ስለዚህ ዝርዝሩን ወደ ጊዜ ለመቆጠብ አልሄድም ግን ትንሽ ነገር ብናገር ይሄን ሐሳብ ለመግለጥ አቅም ይሆነናል ለመረዳትም ያግዘናል ከምዕራፍ 40 እስከ 55 ያለውንና ከዚያ በኋላ ያለውን ነገር ላንሳና ይሄ የተነሳንበት ጥቅስ ምን እንደሚጠቁመን ትንሽ እናገራለን ምዕራፍ 40 እስከ 55 ባለው የምርኮ ዘመን ውስጥ የይሁዳ ህዝብ የሚያሳልፈውን ህይወት የሚናገር ክፍል ነው ይላል። በባቢሎናውያን ምርኮ ዘመን ውስጥ የይሁዳ ህዝብ ከኢየሩሳሌም የእግዚአብሔር መቅደስ ከነበረበት እግዚአብሔር ከሚወደስበት ሃይማኖታዊ ስርዓት ከነበረበት ሰዎች እና እግዚአብሔር በጣም ግንኙነታቸው ጠንካራ ነው ተብሎ በሚገመትበት በዚያ ምድር ውስጥ መኖር ያልተቻለበት ጊዜ ነበር ያ ታሪክ ለዘላለም ያልቀጠለበት ግን ወደ ሌላ ህይወት ውስጥ የተገባበት ዘመን ነው የሚነግረን ብያለሁ ባቢሎን የጣዖታት ምድር ናቡከደነጾር የእግዚአብሔር የቁጣ መግለጫ በትር ቢሆንም በባህሪውና ባስተዳደሩ ለእግዚአብሔር ተገዢ ያልሆነ ስለነበረ በስሩ ለነበሩ መንግስታትና ህዝቦች ጨቋኝ እና ደግሞ አስፈሪ ተጽዕኖ ከባድ የሆነ ዘመን መሆኑን ነው የሚነግረን ስለዚህ
بدم بتملكتو አሁን ከባዱ ነገር እግዚአብሔር ለኛ እግዚአብሔር የኛ እግዚአብሔር ከኛ ጋር ብሎ ያምን የነበረ ህዝብ የእግዚአብሔር ስም ሊጠራ የማይችልበት አውድ ውስጥ እንዲገባ ተደረገ። የእግዚአብሔር ማንነቱ የማይታወቅበት እና ግምት ውስጥ የማይገባበት ግን እንደነ ማርዱክ የመሳሰሉ ጣዖታት የእግዚአብሔርን ቦታ በሰው ህይወት ውስጥ ያዙበት ዓለም ውስጥ መግባት። ስለዚህ በልብ ውስጥ እግዚአብሔር አለ፣ በሰፈሩ ጣዖት አለ። የልብ እግዚአብሔር ዝም ያለ ጣዖታት ቪዚብል የሆነ ተጽዕኖና ግርማ ሞገስ ያላቸው መስሎ የሚታዩበት አውድ ውስጥ ነው። እዚያ ውስጥ ያለ ሰው መንፈሳዊ ህይወቱ ምን ሊሆን ይችላል? ከምዕራፍ 40 እስከ 48 ባለው ክፍል ውስጥ ተደጋጋሚ የምናየው ሐሳብ እውነተኛ አምላክ እግዚአብሔር ብቻ ነው። ጣዖታት እውነተኛ አይደሉም። ተጽዕኖአቸው እውነተኛ ቢሆንም ዘላለማዊ አይደለም። ስለዚህ በጣዖት ምድር የእግዚአብሔር ስምና የእግዚአብሔር ክብር ዝም በተባለበት በተናቀበት ምድር የእግዚአብሔር ወገን ሆኖ እግዚአብሔር ሆይ ብሎ መጸለይ መናገር መዘመር የማይቻልበት በዚያ ምድር የዝማሬ መሰንቆአችንን ሰቀልን እና ደግሞ የሚቀልዱ ሰዎች እስኪኑና የጽዮንን ዝማሬ ዘምሩልን በሚሉበት ዓለም በእውነት እግዚአብሔር ነው ታላቅ ወይስ ጣዖታት ናቸው? የሰው ህሊና የታወከበት የፈረሰበት የተበተነበት ህይወት ነው። አክቹዋል ህይወት ይሄ ነው። ታሪክ አይደለም፣ አክቹዋል ይሆን የሰው ህይወት ይሄ ነው። መጽሐፍ ትንቢተ ኢሳይያስ የሚነግረን። ስለዚህ የእስራኤል ብሶት ጥልቅ የሆነበት ጊዜ ነው። ምዕራፍ 50 እስከ 66 ያለው ክፍል ውስጥ የምናገኘው ሐሳብ አለ። ምዕራፍ 60 ላይ ስንመጣ ሌሎችን ትተን ምዕራፍ 58 ያው ስለ ጾም ጸሎት ጾም ማወጅ በእግዚአብሔር ስር መሆን ከእውነተኛ ተግባር ለውጥ ጋር ካልሆነ መጾም መጸለይ ባዶነት መሆኑን እና የእግዚአብሔር ሐሳብ ከሰው ሐሳብ በጣም እንደሚርቅ ቢሆንም ግን እግዚአብሔር ለሰው የሚራራ አምላክ መሆኑን ምዕራፍ 59 ላይ ፍንጭ ሰጠንና ምዕራፍ 60 ላይ ስንመጣ የሚነግረን ነገር አለ። ተነሺ፣ አብሪ። ቅድም በመግቢያ ላይ እንደተናገርኩት ቃሎቹ ትእዛዛዊ ስለሆኑ ስንሰማቸው ቀላል ናቸው። ተስፋ የሚሰጡ ስለሆኑ ቀላል ናቸው። ግን መነሳትና ማብራት የተጠየቀበት አውድ ግን ኃላፊነትን የሚያሳይ ነው። እስኪ ጥቂት ነገር አንስተን እንነጋገር። እሱን ሐሳብ ቶሎ ላንሳ። ጥቂት ሐሳብ ላንሳ። እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞ በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በጲላጦስ ዘመን መከራ በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦልም በወረደ በሶስተኛውን ቀን ከሙታን በተ
ከሰማይም በመጣ ሁሉንም የሚችል በእግዚአብሔር አከኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን በኢየሱስ ክርስቶስ አ